የዛሬው አጠቃላይ ትላንት ጀምሮ የቅዱስ ያሬድ ዝክር ማለት ነው የተለያየ ጥናት ወረቀቶች ቀርበዋል። በተለይም ቅዱስ ያሬድን እና ስራዎቹን የሚዘክሩት ፍልስፍናውን የሚያነሱ የቅዱስ ያሬድ የሃይማኖት ፍልስፍናዎች የፖለቲካ የሀገራዊ አንድነት እንደዚሁም የርዕዮተ ዓለም ጉዳይ እንደሆኑ የተለያዩ ጥናቶች ያቀረቡ ሰዎች አሳይተዋል ማለት ነው። በጥናቶቻቸው ከሃይማኖታዊ ጉዳይ ባለፈም ዓለም አቀፍ ሰው የማድረግ ጉዳይ ማለት ነው ሊቁ ቅዱስ ያሬድን በዓለም አቀፍ ደረጃ ከሌሎች ከተለያዩ የሙዚቃ ቀማሪያንና ዜማ ፈጣሪያን ጋር እኩል ለማሰለፍ ዩኒቨርሲቲውም ሆነ በአገር አቀፍ ደረጃ መሰራት አለበት የሚል ሐሳብ ተነስተዋል። በተለይም ደግሞ የቅዱስ ያሬድ ስራዎችን በያኒው ማለት ነው በአማራ ክልል በትግራይና በዓለም አቀፍ መድረኮች ላይ ያገኘውን ቦታ የኢትዮጵያ ኦርቶዶክስ ሃይማኖት እስካሁን በተጠቀምበትም እውቅና እንዲያገኝ ግን የተደረገው ጥረት ዝቅተኛ እንደሆነ ተነስተዋል። እንግዲህ የተለያዩ አጥኚዎች በተለያየ ርዕስ ካቀረቡት ጽሑፎች መረዳት እንደሚቻለው እስከዛሬ ድረስ ባለው ማለት ነው ቅዱስ ያሬድን ከፖለቲካ ከማህበራዊ ከፍልስፍና ከሃይማኖት ጉዳዮች አንጻር ማየት ተገቢ እንደሆነ ከዚህም ባለፈ ደግሞ የትውልድ ቦታቸው እዚህ አክሱም አካባቢ ቢሆንም በወላጅ አባቶቻቸው አባትና በእናት ላይ ያለውን ዓለም አቀፍ ግርታ ማለት ነው የስም ላይ እሱንም አጥርቶ በኢትዮጵያ ኦርቶዶክስ ቤተክርስቲያንና በመንግስት በኩል ቅዱስ ያሬድ በተመለከተ አንድ ወጥ የሆነ መረጃ እንዲኖር ለማድረግ ስራዎች ሊሰሩ ይገባል የሚል ሐሳብ ተነስተዋል። በአውሮፓያን በኩል ቅዱስ ያሬድን የኛ ነው ወይም ደግሞ ኢትዮጵያ ውስጥ የነበሩ የተሰሩ ዜማዎችን ሌሎች የአውሮፓያን ናቸው ያስተማሩት የሚለውን መላምት ለማክሸፍና ቅዱስ ያሬድን ኢትዮጵያዊነትን ለማሳጣት የሚደረገውን እንቅስቃሴን የከፍተኛ ትምህርት ተቋማትና ምሁራን በዘመናዊ መልኩ መረጃ በመሰብሰብና ጥናት በማካሄድ ሊያከሽፉ እንደሚገባም ተጠንቷል። በአጠቃላይ ቅዱስ ያሬድ የሚዘክረው ጉባኤ ነገ የሚጠናቀቅ ይሆናል። ግን ቅዱስ ያሬድ ላይ ስራዎች በሰፊው እንዳልተሰሩ ነው የተነሳው።